ያሲ ፈረሽ ፈረሽ ወጣ አልግ ትንሽ ትንሽ አይ ሴንተር ነው ማካሪ ለምን ሳንጃ ያዘችው እቺ እንዴ ልገለው ነው የምፈልገው እኮ ይኸውልህ እቺው ተነሲ ነው ማለት ነው በሸሉ ዋደፍታበት ይድጭ ማርያምን አንተ ወደ ትል ማቶን ሴት አግባና ሚስት ብለ ማልንገሪሽ ክነፊ ለኛ ይሃመድሽ ጎትተኛል አንደኛ አንደኛ ዋይ ስልክ ስህትናን ከእነዚህ ቆ እዚህ ስልኩ ነው የምንቀጠው ምን አለ ግን እዚህ ውስጥ ጊዜ ውስጥ ገንዘብ ምናምን አላጣም ባይዘ ወይ ብዙ ጊዜ እዚህ ውስጥ ገባ የእናንተ ግን መጠበቅ በጣም የሚያስቀጥል በጣም ኮሻኮሻኮ የሆነ ነገር ጋዜጣ ነው የሰጡ ደባ መቼ ቶይሌት እንደምገባ ትልቁ ብር ያገኛችሁ ስንት ነው ኪስ ውስጥ እኔ ባለፈው 60 ብር የታጠበ አግኝቼ ማሬ ራሴስ አረባክ ማሬምን እኮ ሴቪንግ ማሬምን ረስተው ልጅ ተራውጥ ታይሰጠኝ ረስተው ወደዚህ ልመጣ ማለት ነው ቱታ ሳደርግ ቱታ አድርጌ ኪሴ ውስጥ ገባው 60 ብር እየወጣው በቃ ከራሴ ጋር እየተነጋገርኩ ነው ዲኮኑ ከገንዘብን ያዘረከርኩት እቱም እየበልኩ በዚህ አይነት ስልጣን በዚህ አይነት ማለት ተቀርፋለ ይሄንም ማከ እኮ አይሆን እንዴት ያሰብክ ነው ብርን ሰብስብ ገንዘብን ምን ያልኩ ነው የመጣው አጂ ወይ ደሞ አይታለ ዘን ትናንት ለብሶ ምናምን ይሄን ያለኝ ብሎ ሶታን ስታል ታጥም ምናምን ካለው ነው ጉረኛ እንደሆንኩ ለወለቀት ምንድን በተንሻ ምን ያስፈልጋል ምናምን ይያልኩ ይሄን ያልገበስኩት ነገር ይላል አሰብኩ ተብ 600 ብር ባገኝም አላቀው ሰላም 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 ውድ የአውራ ፋሚሊዎች ሁለቱ ለማ ተወርኩ ሶስቴ ከጠፋው how is it አረ ማከ በስማም አረ ፋክት ረላሽ አይ ልታቆጥ ነው ሚኪ ጎንደርኛ ፊቸሪንግ ዳጊ ዲ ኒሻን ዳጊ ኢ ዳጊ ኤ ስለላ ታሪክ ስለገብቷል አይ በደል ነው ሰማክ አሁን የዳጊ ኮ ፋሚሊ ማለት ነው ሌሎች ልጆች ቢወልዱ አይቸገርም ዳጊ ኢ ዳጊ ኤ ዳጊ ጂ ዳጊ ኤች ማን ነው ግን ሙሉ ስሙ ኬ ለምን ነው ዳግም ደበበ ዳግም ደምለው ዳግም እሺ ይሁን ብቻ ለማንኛውም ግን ሰማክ ፖስተሩ ላይ ተልቅ ሰው ይመስላል አይ አው ማራይ ምንም መምር መሰለ ጀስቲን ቢበር ነኝ አለችው ነች እቺ የኢትዮጵያ እሺ ይው ጀመርክ ካውን ምን አረኩ አላለም ዳጊ ብሏል ጀስቲን ቢበር ነኝ አለ አዲስ አለ ደግሞ እሺ ምን አሰሩ እንደና ነው አሁን የሳዲና ጎሜዝ ነው የጠፋችው እስቲ ሰሎሚ ሰሎሚ በእኛ ሰሎሚ ጎሜዝ ሚኪ ጎንደርኛ
ግልዶ ነው? አዎ ኦቪየስ ስማ ግን እንተና የራሱ ሳውንድ ክሬት አድርጓል ማለት ነው አይደል? ማ ግልዶ የሆነ ሳውንድ አለው በቃ አለው የግልዶ ሳውንድ እንተለው አለ። አዎ እኛ እኮ እንትን መሆኑ እኮ ነው። አይ ይሄ በጣም መጣውቆ ተመሳሳይ መሆኑ ነው እንጂ ደስ ይላል። እኔ ያው ሁለቱ ሲገናኙ ትንሽ ሳውንዱ ቀየር ያለ ሙዚቃ ነበር የተበቀቁት። ምናልባት ሌላ ቨርስ ሲመጣ ይቀየራል። ሜቢ ያው ጆ የምር ይወደ ነገር ነው። ጃካ ያምራል ያረጉ አረ ደረታ ተወላት አረ ዳጊ ዲ ካሞን እንደም አንተ አለ ብትለው ግን በቪት እንትን ክሊፕ ማይሰራው ለበጀበረ ጊዜ ነው መሰለኝ ዛሬ አይደለ ቪት እኮ ጋር ኩል መኪና ነው ማረብን ግን እኮ በበለጸጉት ሀገራት እኮ የእንትን የገበሬ እኮ መኪና ማለት ነው የምራ እንደዚህ በጣም የምር እንደዛ ነው ነው ፎርድ ምናምን የገበሬ መኪና ፐርፐዝ በቃ ኢቨን ማስመሪያ ምንድነው ሜትር ምናምን እኮ አለው እቺ እንትና ምትከፈታ ይዛም ወጥኒ ማረም እዩ አንተ ነህ ያልከ ምትከፈታ ሜትር አለ ማረም ከመኪናው ጋር የሚመጣው ነው እንደዚህ ስከፈታ ካሰር ዋና ሜጀር እንትና ማበራያ ምናምን የሚባሉት የተለያየ ገና ያው ለማኪናዎች ምንድነው ኦፕሽን አላቸው ሁሉም መኪናዎች ተውታ ምናምን ነገር ወደ ሌክዠሪ ከሄድክ ወደ ሌክዠሪ አረኩ መኪናው አንተ እንደመረጥ ኮፕሽን እዚ ሀገር ግን እንደመጣ ነው ብዙ ጊዜ እዚ ሀገር ኦፕሽን ማረም ይጣቀማል ይጣቀማል ወራ ባደም ፍቅሩ አሲገባንዴ አዮ አሲገባልፎ አንዳንተ አሲገባ ሲቢ ጓዙ ሲመደዱ የምትራት ስታፋዳይ ካባ ትልበስን ደርባባ ወይዚ ግጥሙ ደስ ይላል ነው ነው የምር ባለፈው የዘይት አመጣ ሰው ይንግጥ እንተን እየሰማው ነበር የፍቅር ኩታ በጣለም ዘፍታ ሸበ እኔ ዜማው ነው እኔ ዜማው በእናት ዜማው የተለመደ ይሄና በቃ ሁሉም የዘነት ሀያ የለም ኢቨን ተላለ እንትን ራስ የሆነ ሌባ ነው እና የሚል ዘፈን ሌባ ነው ሌባ ነው ማርያም ነራሱ ዜማ ገንገጥሙ ደስ ይላል አግዲስ ዘፋን አይደል ሶየኒ ማረክ ምናን እኮ ይያ አሃ ነው እንዴ ፊቸሪንግ አይ እተ በኋላ ማት ማታ ካሌለ እና ደግሞ ያለቀ ነው አይ ነው ሲ እያሰጋለት አይ ሶስት አራት ይያ ታክ ያለቀ ይሁን ያታው ስራስ ኮአላ ከሚላ አይጠይቆ የቱ ጋር ነው የምገበው ነው ግጥሙ አሪፍ ነው ግን ዜማው ላይ ችግር አለ ዜማው ተደገመ እንጂ ግጥሙ አሪፍ ነው ዜማው ፋሚሊያር ነው ሌላ ዘለኝ ከዚህ በፊት ተሰራ ባውናት ሆነ ለከ ሊሪክስ አሪፍ ግን ማረከኝ ሽልማ ካሞን ግን ማረከኝ ነው ማረከኝ ነው ማረከኝ የጭማቂ ቤት መግቢያ ማለት መዳሪ አለምን ዲብን ለምን መታደ ተሰከሰ ያኔ ማረከኝ ያኔ ማረከኝ ሽልማ
ዳቦ ይኑሮ ምናምን ነው በቃ ጭቅላት ላይ ከይስርና ካሩት እንደ ይገባም እኔ እኮ ከንክሮ እያልክ በቃ ይሄ ነው በእናታችሁ። ይሄ ዜማ እንዴት ልበላችሁ? አንተና ያው ግለው ግን ስለጠበቅን ነው ይመስለኛል። ኖ አይ ፈረሽ ዜማው ችግር አለበት። አይ ዜማው ያ ማለት እንትን ነው ኢቭን ግጥሙን ራሱ እንትን ብሎታል። ልክ አሁን ለምሳሌ መጥቷል ይቅንብሩ ምናምን እኮ አሪፍ እኮ ነው የሙዚቃ ይመጣ ሎኮ ኳሊቲ እኮ አላችሁ ግን ዜማው አይ እንትን ዜማው ደግሞ በጣም አዘው ነው ተጠበቡበትም በጣም አረ ራሱ ሌባ ነው ምናምን የሚለው ነው በቃ ምንም እንትን ይመጣል ማለት በጣም ብዙ ሙዚቃ ይመጣላል። ኢቭን ይሄ አፍሮ ቢት የተሰሩ በጣም ብዙ ሙዚቃዎች ይመጣሉ። ዜማው ድግምጋሚ ከመሆኑ የተነሳ ሊሪክሱን ራሱ ልባላልኩት ሸመባይ እሱን ነው ማለት ዋጥንተናል ጋባ በቃ ነ እንደነዛ በቃ የሆነ ሰትሰማው ወው አዲስ ሙዚቃ የነ ፊሊንግ ተሰጣው ደሞ ዜማ በጣም ፓወርፉል ልክ ነሽ በጣም አለው ለቀደም እየሰማኔ ነበረው ክነፍ አው ዜማ ሲኛን የሆነ ሰምተው ማጣቀው አይነት ልክ ነህ ይሄ ፍሎ ራሱ አንዳንዴ ፍሎ መታረግበት መንገድ ራሱ አሁን ለምሳሌ እሱን እኮ ነው ምንድነው ለነገሩ ለዚህ ከጭፈራ ውጪ ምን ስቶሪ ምናምን ቢውልድ አታረግለትም አይ ያውል ግን አይዲያ ጠፍቶ እኮ አይደለም እኔ ያላ ደግሞ ያውል አይ የዘፈኑ ባህሪ ራሱ ማለት ነው ስቶሪ ለመናገር አይሆን አይደል ክሬቲቭ ነገር ግን እኮ እሽሜ በእውነት በዘፈን እንትን ባውንድ አታረግ ማለት ከእንትና ከየካስ ማሰ ክሊፖች ማራላ ነገር በጣም ሲምፕል ናቸው ገና አንዳንድ ገና አዲስ ናቸው በጣም ክሬቲቭ ናቸው እንዲ እንትን ነገር አይደለም ዳንሰኛ ምን ዳንሰኛውን መግባት እኮ ግድ እኮ አይደለም ታውቃለህ ግን ያስጠላ አይደለም ያስጠላ አይደለም ነው ነው የሚደብር አይደለም አሪፍ ነው ያው ሌላ አዲስ ነገር የለውም የለውም በሚለው አንደኛ አንደኛ ላይክ ሼር ኮሜንት ሰብስክራይብ በነገራችን ላይ ይሄ ሱፐር ታንክስ እንትን ይያሉ እየተጠቀማችሁ አላችሁ ሰዎች አላችሁ እኔ ምን ወዳለሁ መሰል ያሉ ነገሮችን የሚጠቀም ሰው ገባው የሆነ ነገር በይዘው የሚሰራ በቃ እንድትጠቀምበት ኤግዛክትሊ እና እንድትጠቀም ነው ለኛ ምንም አይደለም ደሞ እየተጠቀማችሁ አላችሁ እናመሰግናለን ላይክ ሼር ኮሜንት ሰብስክራይብ ሱፐር ታንክስ ሱፐር ታንክስ ዩ